በተለያየ የውጭ ሀገር ያለነው የአየር ኃይል አባላት እንዲሁም ደጋፊዎቻችን በርግጥ ይህ ማህበር እንዴት ያደገ እንደመጣ ማስተዋል የቻላችሁ ይመስለኛል። በድረገጹ ብዙ ነገሮችን ያስተላልፋል። እዛም ላይ የማታውቋቸውን ሰዎች ማየት ትችላለህ። መልእክቶችን አስተላልፈዋል። እነዚህ ትልቅ ስራዎች ናቸው። እንደ መገናኛ ድልድይ ያደርጎ ያገለገለ ነው። ስለሆነ በሁሉም ቦታ ያላችሁን ነገር እየላካችሁ በድረገጹ ላይ ሆኖ ሁሉም ሰው እንዲካፈለው ለማድረግ እንደምትረዱን እንጠብቃለን። እኔም እንግዲህ እንደ አንዱ የማህበሩ ደጋፊ ይህንን ለመናገር እድል ስለተሰጠኝ አመሰግናለሁ። ለመላው የኢትዮጵያ አየር ኃይል አባላት የነበራችሁ በሙሉ እግዚአብሔር እስከዚህ ጊዜ ድረስ በሰላም ጠብቆ በእንዲህ አይነት ሁኔታ እንድንተያይ እንድንገናኝና እርስ በርሳችን እንድንያያዝ ይሄ እድል ስለተፈጠረልን እግዚአብሔርን እናመሰግናለን። ጊዜው የሰላም የመተሳሰብ በበለጠ ከቀድሞ ይልቅ ለአገራችን ወደፊት ልናደርገው ስለሚገባን ነገር አስበን እንቅስቃሴ የምናደርግበት ዘመን እንዲሆንልን እመኛለሁ። ሁላችሁም ሰላም ሁኑ። ኮርኔል ተዘራ በቀለ ነኝ። ሰላም። ሰዎችን ባለ ማክበር በመቻላችሁ ደስታዬ ከመጠን ያለፈ ነው። ባሉ የተከበረ የተቀደሰ የሰላም ፍቅር የመገናኘት የድሮን ትዝታ ማስታወሻ እንዲሆን እመኛለሁ። እንግዲህ በአጋጣሚ በስራ ጠባይ ምክንያት መገኘት ባልመቻሌ ቅር እያለኝ ባሉ የተከበረና የደስታ ጊዜ እንዲያልፍላችሁ እመኛለሁ። ባይ ሰማንያ አምስት ጥላውን ተፈራ እባላለሁ። መቼም የኢትዮጵያን አየር ኃይል የሚያህል በተለይ ቀድሞውን የኢትዮጵያን አየር ኃይል የሚያክል የለም። ፍቅር የነበረን ይሄ ከከሌ ብሔር የከሌ ብሔር መጣ ሳንባባል የምንፋቀር የምንዋደድ ሰዎች የነበረ ነው። ያ ነገር አሁን ሳስበው ተስፋ አለን። የሚቀጥለው ጊዜ ይመጣል ብዬ አስባለሁ። አንድ ጊዜ ደግሞ ኢትዮጵያ እንደገና ተገናኝተን የድሮ እንትናችን እንደገና የምንፈጥርበት ነገር ቅርብ እንደሚሆን ቅንጣት ያህል ጥርጥር የለኝም። ኢትዮጵያ ሀገራችን ይባክ ቀድሞ አየር ኃይልን አየር ኃይሉ እንደ ድሮ እንዲሆን ምኞቴ ነው። የተሳካ አየር ኃይል ጊዜ እንዲሆን ሁላችሁም በአትላንት በዳላስ የምትሄዱ አጠቃላይ ፍቅራችሁ እንደነበረውን የድሮውን ነገር እያስታወሳችሁ የተጀመረውን ጅምር እያበረታታችሁ በፍቅርና በሰላም እንድትኖሩ ሀገራችን ኢትዮጵያ ሰላም ያድርግልን እንጠብቃለን። አመሰግናለሁ። መለያ ቁጥር 6286 ሲኤክማን ዮሐንስ ልጄን ይባላለሁ። እንኳን ለዚህ ለሶስተኛው ዓመት በዓል አደረሳችሁ እያልኩኝ መጪው ዘመን ለኢትዮጵያ ብሩህና ተስፋ እንደሆነ በማመን በቅርቡ ወደ ሀገራችን ገብተን የቀድሞውን የኢትዮጵያ አየር ኃይል ባለበት እና እጅግ ዘመናዊ በሆነ መንገድ አየር ኃይላችን እንደምናደራጀው ተስፋ አለኝ። ኢትዮጵያ በልጆቿ ተከብራ ትኖራለች። እናመሰግናለን ለሁላችን። በቅርብ እንገናኛለን። አሜን። ሳምሶን ብዙወርቅ በመጀመሪያ ደረጃ የመላው ዓለም ከአጥናፍ እስከ አጥናፍ የምትገኙ የአየር ኃይል አባላትና ቤተሰብ እንኳን አደረሳችሁ። በዚህ ዕለት በአንድነት ሆነን ለሀገራቸው ዳር ድንበር ሲሉ በዱር በገደል የወደቁትን የአየር ኃይልና የመከላከያ ሰራዊት አባላትን እያሰምን
ኑሯችንና የቤተሰብነታችንን እያሰባችሁ መልካም በዓል እንደምታሳልፉ በተጨማሪም ከፍለ ፊታችን የሚታየንን ብሩህ ቀን እያሰብን በአንድነት ቆመን ለኢትዮጵያ ሀገራችን የምንከፍለውን ሌላ መስዋዕትነት እያሰባችሁ መልካም ጊዜ እንደምታሳልፉ እተማመናለሁኝ። በስራ አጋጣሚ አጠገባችሁ ባልኖርም በሀሳብ ከእናንተ ጋር ነኝ። መልካም ጊዜ፣ መልካም በዓል። ሳምሶን ነኝ ከሜሪላንድ።